ተቀሰቀሰ ሁለት ዓመታትን የተሻገረው የሩሲያ ዩክሬን ጦርነት አብዛኛው የጦርነቱ ጊዜ በፑቲኑ ሀገር የበላይነት ስለመዝለቁ የሚጠራጠር አካል አይኖርም። ዩክሬን በማይነጥፍ የምዕራብያን ብርቱ ድጋፍ ብትታገዝም 900 የሚጠጉትን ቀናት የሩሲያን ሽንፈት ለሚመኙ አካላት ጆሮ ተስማሚ የሆነ ድል ሳታገኝ ዘልቃለች። ያለፉት ሁለት ሳምንታት ታዲያ የ38 ሚሊዮን ዜጎች ሀገሯ ዩክሬን በህዝብ ቁጥር ከሶስት እጥፍ በላይ የምትበልጣትን ሩሲያ ከልክ በላይ እየፈተነቻት ስለመሆኑ መረጃዎች ያመላክታሉ። ከፈረንጆቹ ነሐሴ 6 ጀምሮ ዩክሬን በደቡባዊ ምዕራብ በኩል በሚገኙ የሩሲያ ግዛት ዘልቃ ገብታለች። ኩርስክ በሚሰኘው በዚህ የሩሲያ መሬት ሩሲያውያን የሚኖርባቸውን 82 መንደሮች አሊያም ከ1150 ስኩዌር ኪሎ ሜትር የሚዘልቀው መሬት የዩክሬን ወታደሮች ስለመቆጣጠራቸው የሮይተርስ መረጃ ያመላክታል። ይህን ተከትሎ ታዲያ ከአንድ ጣቢያ ጋር ቃለ መጠይቅ ያደረጉት የቤላሩሱ ርዕሰ ብሔር አሌክሳንደር ሉካሼንኮ ሩሲያ የኒውክሌር ጦር መሳሪያ እንድትጠቀም ዩክሬን እየገፋፋቻ ትገኛለች ማለታቸውን አርቲ ዘግቧል። ለ30 ዓመታት ያህል ቤላሩስን እየመሩ የሚገኙት ሉካሼንኮ በተለይም የዛሬ 4 ዓመት የተካሄደው ምርጫ ተከትሎ በምዕራብያንና በሀገራቸው ዜጎች የተነሳባቸውን ከፍተኛ ተቃውሞ በማብረድ ረገድ ከጎናቸው ለነበሩት ቭላዲሚር ፑቲን ጠንካራ አጋርነታቸውን እያሳዩ ይገኛሉ። ሩሲያ ዩክሬንን መውረር በጀመረችበት ጊዜም ቢሆን ቤላሩስ ከዩክሬን ጋር የምትጋራውን 674 ማይል ድንበር የፑቲን ጦር እንዲያጠቃበት ፈቅደውም ነበር። ይህን የቤላሩስ ድንበር ተጠቅማ ሩሲያ የምትሰነዝረው ጥቃት ቀላል ባለመሆኑ ዩክሬን በሰሜን በኩል በምትዋሰንበት የሉካሼንኮ አገር ድንበር አቅራቢያ 120 ሺህ ወታደሮችን ስለማስፈራም ተነግሯል። ወደ ሩሲያ ድንበር ዘልቃ ማጥቃት ከጀመረች 15 ቀናትን ያስቆጠረችው ዩክሬን ከኩርስክ ክልል እየተደረገ በሚገኘው የሞት ሽረት ትግል ለሩሲያ ስትራቴጂካዊ ጠቀሜታቸው የጎላ እንደሆነ የሚነገርላቸውን 2 ድልድዮችን ስለማውደሟም ተነግሯል። በሶስት ቀናት ውስጥ በዩክሬን አየር ኃይል ጥቃት የደረሰባቸው 2 ድልድዮች ሩሲያ ጦሯንና የጦር መሳሪያዎቿን ከምታጓጉዝባቸው 3 ቁልፍ ድልድዮች መካከል እንደሚጠቀሱም ቢቢሲ ዘግቧል። የዩክሬን ጦር ጥቃት የደረሰበትን ድልድይ ይፋ ማድረጉን ተከትሎ ሀሳባቸውን የሰጡት የዩክሬኑ ፕሬዚዳንት ዘለንስኪ በዩክሬን ጦር እየተከናወነ የሚገኘው የኩርስክ ግዛት ወታደራዊ ዘመቻ አካባቢውን ከጦር ሰራዊት ነጻ የማድረግ ግብን ስለመሰነቁም ተናግረዋል። ከየትኛውም ሀገር መሪ በተሻለ ለፑቲን ቅርብ እንደሆኑ የሚነገርላቸውና በምላሹ የፑቲን የኢኮኖሚና ወታደራዊ መቀነት የተፈታላቸው የ69 ዓመቱ አዛውንት አሌክሳንደር ሉካሼንኮ ዩክሬን ወደ ሩሲያ ድንበር ዘልቃ መግባቷ ለዓለም ደህንነት አደጋ ደቅኗል ብለዋል። ዩክሬን በሩሲያ ግዛት ውስጥ የምታደርገው ግስጋሴ ለኬቭና ምዕራባውያን ፈንጠዝያ ቢፈጥርም ሉካሼንኮ ግን ሩሲያ የኒውክሌር ጦር መሳሪያ እንድትጠቀም የሚገፋፋ ተግባር ነው ማለታቸውን የአርቲ ዘገባ ያመላክታል። ሉካሼንኮ ይህንን ይበሉ እንጂ ሩሲያ የኒውክሌር ጦር መሳሪያዎችን ለመጠቀም ያስቀመጠችው መስፈርትና መመሪያ ከዚህ በተቃራኒ ነው። የኒውክሌር የጦር መሳሪያ ጥቃት ሲሰነዘርባት አሊያም አውዳሚ የጦር መሳሪያ ሲተኮስባት እንዲሁም የሩሲያን ሕልውና አደጋ ላይ የሚጥል ወረራ የሚፈጸም ከሆነ ብቻ ፑቲን የኒውክሌርን ቁልፍ የሚጫኑ ስለመሆኑ መረጃዎች ያመላክታሉ።